ሰላም ውድ የስቲም ቴሌቪዥን ፕሮግራም ተመልካቾቻችን እንደምን ሰነበታችሁ? ለዛሬ ወደ እናንተ ልናቀርብ ያዘጋጀነው ፕሮግራም በቅርቡ ለህዝብ እይታና ለውድድር ከቀረቡት የተማሪዎችና የሳይንስ ፈጠራ ስራዎች መካከል ጥቂቱን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የጋበዝኩኝ አብራችሁ መቆየው ደግሞ ተማሪ ኢምራን ሁሴን ይባላል። በኢትዮጵያ ሳይንስ አካዳሚ የስቲም ማዕከል የ11ኛ ክፍል ተማሪ ነኝ። አብራችሁን ቆዩ። ስሜ ሳሙኤል አብርሃም ይባላል። እድሜ 17 የክፍል ግሬዴ 10ኛ ክፍል ነው። የትምህርት ቤቴ ስም አዳማ ቦ ሰከንደሪ ስኩል ነው። ከአዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ አፍቶ ነው የመጣሁት። የሰራሁት ፈጠራ ስራ የአዘርት የሚሰበስብ ማለትም በእንግሊዘኛው ክሮፕ ካቲንግ ማሽን ይባላል። እንደነው የሚያረጋው ስንዴ ገብስ የመጣጃ የመጣጠሉትን ያጭድና እዚህ ጋር ቋት አለው። እዛ ቋቱ ላይ ይደረድርና አንድ ቦታ ይጠራቀማል ማለት ነው። 7 6 ሰው የሚያደውን በአንድ ያጭዳል። በእጅ እንደዚህ ከማጨድ በማሽን እንዲህ በማረግ እንደዚህ ያረገ ያጭድና እዚህ ላይ ይደረድራል። ሰውየው 2 ሰው ሆነው ሊሰሩት ይችላሉ ማለት ነው። እዚህ ጋር ድንጋይ ያለ ፓወር ሰፕላዩን ከዚህ ነው የሚያገኘው ማለት ነው። ከዚህ ይሄዳል ይሄ ኃይል። እዚህ ጋር ወደ 24 ቮልት ዲናሞ አለ እና ስለቶች አሉ እዚህ ጋር ከተንግ ማለት ነው። ይሄኛው እንደዚህ በሚሽከረከር ሰዓት ሁለቱ እዚህ ጋር የሚገባ ይሄኛው እየሰነጠቀላቸው መስመር ያስይዛል ማለት ነው። ብዙ ጊዜ ይሄ የሚሰራው በመስመር የተዘራ ስንዴ ምናምን ነው፣ ምክንያቱም በጣም ይመቸዋል። እና እዚህ ላይ እንደዚህ ያጨደ ያለ እንዲወስዶ ያመጣና እዚህ ላይ ሲላተም እዚህ ጋር ይደረደራል። ከዛ በቃ እዚህ ጋር ገመድ ምናምን አስቀምጦ አስሮ ማስቀመጥ ይችላል። ሜል ሁሉ ሰገሪኛ ይባላል። የመጣሁት ከአዳማ ዩኒቨርሲቲ ነው። ማለትም ክፍሌ 9ኛ ክፍል ነው። አሁን የሰራሁት ማሽን የቡና ማሽን ነው። ማለትም ቡናውን ከማፍላት እስከ ከማጠብ እስከ ማፍላት ድረስ እንትን የሚልልን ነው። እዚህ ጋር የምናየው ማጠቢያው ነው። ቡናውን መጀመሪያ ከላይ ነው የምንጨምረው። እዚህ ውስጥ እንጨምረዋለን። ቡናውን ከጨመርነው በኋላ ውሃና ቡና አብረን ነው የምንጨምረው። ከጨመርነው በኋላ ቡናውን እንትን በማለት እዚህ ጋር ሆኖ ፋለች እቺ ነው የምንቆጣጠራት። እቺ በማብራት እዚህ ጋር ዲናሞ አለ ይሽከረከራል። ሞተሩ በሚሽከረከርበት ሰዓት ደግሞ ቡናውን ያጥበዋል ማለት ነው። ካጠበም በኋላ ቆሻሻውን ውሃ በዚህች አማካኝነት ይሄዳል ወደ እንትኑ ማለት ነው። የቆሻሻ ውሃ የታጠበበትን ማጥለያ አላት። ማጥለያ ከሰት ተገብሮላታል። በሱ ማጥለያ አማካኝነት በዚህ ቱቦ ወደዚህኛው ሃይላንድ ይሄዳል ማለት ነው። ይቺ ሃይላንድ የቆሸሸውን ውሃ ብቻ ነው ትዝልን ማለት ነው። እዚህ ጋር የቆሸሸውን ውሃ ከያዘችልን በኋላ ሁሉንም እንትን ብለን ከመጠጠኑ በኋላ እዚህ ጋር ደረቁ ቡና ማጥለያ ያለው ወደ ታች አይገባም። በዚህ በኩል ስለማይገባ ቡናውን እንትን በምንልበት ሰዓት ይቺ እንትን ነች ትወጣለች ማለት ወደዚህ ይወጣል። ዲናሞን በምናሽከረክበት ሰዓት ወደዚህ ይወጣል። ወደዚህ በሚወጣ ሰዓት ደግሞ ይሄ እንትን ነው፣ ምጣድ ነው፣ ስቶቭ አለው ከስር። ይሄኛው ይግላል። እዚህ ጋር መቆጣጠሪያ አለን። ይሄኛው መቆያ ክላስ ነው ማለት ነው። ለምሳሌ በምንሰካበት ሰዓት ይሄ ይግላል። በሚግልበት ሰዓት ደግሞ ቡናውን እንትን ይልልናል፣ ይቆላልናል ማለት ነው። እንዳያር ደግሞ እዚህ ጋር ማማሰያ አለው። ይሄ ማማሰያ በሚሽከረከርበት ሰዓት ይሄንኛው ቡናው እንዳያር ያመስልናል ማለት ነው። ካመሰልን በኋላ ደግሞ ይሄንኛው እንትን ሲል ከቆላ በኋላ መጨረሻ ላይ እንትኑን አይተን በምንፈልገው ከረር ሊሆን ይችላል። ካረግን በኋላ እኛ ለክተን እንትን የምንለው ይቺን በመክፈት ወደ መፍጫ ክላስ ይገባል ማለት ነው። ይሄ መፍጫ ክላስ ነው። ቢላ አለው፣ ሞተር ነው። ከዚህ ጋር አንድ አይነት ግንኙነት ነው። ከዛ በዚያ አማካኝነት ይፈጫል ማለት ነው። ከዛ እዚህ ጋር መቆጣጠር አለው፣ ኦን ኦፍ ማረጋ እንትን አለው። እንትን ከፈጨ በኋላ በዚያ አማካኝነት ወደ ማፊያ ክላስ ይገባል ማለት ነው። ይሄ ደግሞ ማፊያ ክላስ ነው። እዚህ ክላስ ቡናውን አፍልተን ነው እንጠብቀው። ቡናውን አፍልተን እንጠብቀዋለን። እዚህ ጋር ሁለት እንትኖች አሉት፣ ውስጥ ሁለት ማፊያ ብረቶች አሉ። ብረቶቹ በሚግሉበት ሰዓት ኤሌክትሮን ሲያገኙ ብረቶቹ ይግላሉ። ብረቶቹ በሚግሉበት ሰዓት ደግሞ ያ ውሃ እንዲፈላ ያደርገዋል ማለት ነው። ውሃው ከፈላ በኋላ ቡናውን በሚጨምርበት ሰዓት ደግሞ ያ እንትን እያፈላው ሲሄድ ይንተከተቃል። በሚንተከተቅበት ሰዓት ደግሞ ውሃው ቡናው የገባው ቡና አብሮ ይዋሃዳል ማለት ነው። ከተዋሃደ በኋላ ከኛ የሚጠበቀው እንትን ብቻ እንትን ብለን በዚች መቅዳት እንችላለን ማለት ነው። ስሜ ዳግማዊ ትንሳኤ ነው። 12ኛ ክፍል ተማሪ ነኝ። ከጎንደር ነው የመጣሁት እና ይዤ የመጣሁት ፕሮጀክት ደግሞ ፓርኪንግ ሎት የሚባል ፕሮጀክት ነው።
እና ይሄን ለመስራት ተጠቀምንባቸው እዚህ ጋር ሰርቮ አለ ሰርቮ 180 ዲግሪ ነው 180 ዲግሪ ነው ወደታች የሚከፈተው በ180 ዲግሪ ነው እዚህ ጋር ፕረስ በተን አለ ይሄ ፕረስ በተኑ መኪናው ሲገባና ሲወጣ የሚነካው ማለት ነው ይሄን ነክቶ ይገባል ይሄኛው ዲቴክት አደረግናል ማለት ነው ከዛ ላይ ተጠቀምነው ደሞ አንደው ደሞ አርዲኖ ነው አርዲኖ ፕሮግራም አድርገን ነው ይሄ ከሰበ ሰግመንት ዲስፕሌይውና ከሰርቮ ጋር በማገናኘት ይሄ የፓርኪንግ ሎቱ እንዲሰራ ያደረግነው በዚህ መንገድ ነው ማለት ነው እና ይሄ ፓርኪንግ ሎት የተለያየ የፓርኪንግ ኤሪያዎች ከዚህም በላይ ከዘጠኝም በላይ በጣም ብዙ መኪናዎች በሚኖርበት ጊዜ መጨናነቅ እንዳይኖር መኪናዎቹ ሰው እየቆጠረ ስንት መኪና አለ የለም የሚለው መቁጠር አይጠበቅበትም ይሄንን በቀላሉ መስራት ስለሚችል ብዙ የፓርኪንግ ችግሮችን ይፈታል ማለት ነው ለምሳሌ እዚህ ጋር ውስጥ ላይ ያሉት ፍሪ ስፔሶች ነግረናል ውስጥ ላይ ያለው ስንት መኪና መግባት እንደሚችል ነግረናል ማለት ነው ስንት መኪና ፓርክ እንደሚያደርግ እዚህ ላይ ሰራነው በ9 ነው 9 አንስቼ ጋር ለመጠቀም ሰበን ሰግመንት ዲስፕሌይ የሚባል ዲስፕሌይ ማድረግ ተጠቅመናል ስለዚህ እዚህ ጋር 9 ቁጥር አለ ማለት 9 መኪና መግባት ይችላል ወይ ደግሞ 9 ፍሪ ስፔስ አለ ማለት ነው ስለዚህ አሁን ለምሳሌ መኪናው ሲገባ እዚህ ጋር ይሄንን ይጫናል ማለት ነው ይሄንን ተጭኖ ሲገባ ይነሳል ስለዚህ እዚህ ተጭኖ ሲገባ 8 ይሆናል ማለት ነው ስለዚህ 8 ፍሪ ስፔስ አለ 8 መኪና ከዚህ በኋላ ተጨማሪ መግባት ይችላል ማለት ነው አሁንም ሲነካው 7 ይሆናል ማለት ነው እያለ 0 ላይ ሲደርስ ምንም ፍሪ ስፔስ የለም መኪና መግባት አይችልም ይላል ማለት ነው ስሜ ኦብሳም ተረብራም ይባላል ከመጣሁት አዳማ ስቴም ሴንተር የመጣሁት የሰራሁት እዚህ ያለው ጄኔሬተር ነው ጄኔሬተሩ የሚሰራ ከሌላ ቦታ ቻርጅ ሳይወስድ ነው የሚሰራው ሌላ ጄኔሬተሮች እንደሚሰሩ እንደዛ አይደለም ወይም መብራት ተጠቅሞ አይደለም ወይም ሶራል ጋዝ ምናምን ተጠቅሞ አይደለም ማለት ነው እና የራሱን ቻርጅ እያደረገ ነው የሚሰራ ከሌላ ቦታ ምናምን ቻርጅ አይፈልግም የሚሰራው ከ6 ቮልት መጀመሪያ ሶርሱ 6 ቮልት ነው 6 ቮልትን አሳድጎ ወደ 300 በትራንስፎርመር ሞስፌቶች እንደዚህ ተጠቅሜ ማለት ነው አሳድጌ ከዛም በኋላ 300 አገኘሁት 300 ላይ ቀንሼ ለራሱ ሰጠሁት ማለት ነው ሪሳይክል እንደሚያደርግ አርኩት ማለት ነው ለራሱ እየሰጠ የሚሰራ ማለት ነው እና በዛ ላይ ድምጽ ያለው እና ለቤት ውስጥ እንደ መብራት እንጠቀማለን ማለት ነው ልክ እንደ ጄኔሬተር እንደ መብራት ማለት ነው እዚህ ጋር ሲያበራ ነው የሚሰራው እስከ 300 ቮልት እንደዚህ ያመጣል ማለት ነው እና ከ300 ቮልት ላይ ይሄ እንጠቀማለን ይሄኛው ወደ 220 የሚቀይር ማለት ነው ለእቃዎች ምናምን ይሄን ሰክተ ነው ከዛም በኋላ አሁን ለሞባይል ከፈለግ ነው ቻርጅ እናርጋለን ማለት ነው ቻርጅ እናርግ ማለት ነው እና እንደ መብራት እንጠቀማለን ማለት ነው ይሄን ውድ የስቴም ፕሮግራም ተመልካቾቻችን ባያችሁት የተማሪዎችና የሳይንስ ፈጠራ ፕሮጀክቶችን በርካታ ዕውቀት እንደቀሰማችሁ ተስፋ እናደርጋለን። በስቴም ማዕከላችንም ተማሪዎችን ይህንን መሰል በርካታ ፕሮጀክቶችን በብዛትና በጥራት ይሰራሉ። ብሎም ለውድድርና ለህዝብ እይታ በተለያዩ ጊዜያቶች ይቀርባሉ። በቀጣይነት ይህንን መሰል ይዘት ያላቸውን ፕሮግራሞች ይዘንላችሁ እስክንቀርብ ድረስ ቸር ሰንብቱ።